ባለፈው ክፍል ላይ ፈርናንዶ ባንክ መዝረፍ እንደሚፈልግ ተናግሮ ቅኝት በሚያደርግበት ጊዜ ባንኮ ሪዮ የተባለ ባንክ አገኘ። ወደ ባንኩ ከዝናም የሚገቡበትን አሪፍ መሬት ስር ለፍሳሽ ማስወገጃነት ተብሎ የተሰራ ዋሻ ያገኛል። ለብቻው ዝርፊያውን ማከናወን እንደማይችል ተረድቶም ሰባስቲያን እና ቤቱ የተባሉ ሰዎችን ወደ ዝርፊያው ቀላቀላቸው። በመቀጠልም አራተኛ አባል ያስፈልገኛል ብሎ ዶክተሩ ጋር ሲሄድ አራተኛ አባል የሚሆናቸው ሰው ጋር አገናኘው። በዛሬው ክፍልም ብዙ አዳዲስ ነገሮችን እናያለን። ላይክ እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። ዶክተሩ ሰጀስት ያደረጋቸው አራተኛው ሰው ሌዊስ ሲላነስ ይባላል። ቅጽል ስሙም ጸበኛው ነው። ሌዊስ የሚባለውም እንደ ቤቶ ማፊያ ነበር። ከዚህ በፊትም የወንጀል ሪከርድ አለው። በስርቆት ዙሪያም አሪፍ ኤክስፒሪየንስ ያለው ሰው ነው። ብዙ ዝርፊያዎችንም አካሄዶ ለ15 ዓመት ከባድ እስር ቤት ውስጥ ታስሯል። ጸበኛው ሌዊስ የሆነ ደሞ የፈላ አይነት ሰው ነው። ብዙ ጊዜም ቶሎ ወደ ጸብ ይሄዳል። በቃ ጸብ የሚወድ ሰው ነው። ቢሆንም ግን ብልጥ ነበር። በማስመሰልና ማጭበርበር ላይም ታለንትድ ሰው ነው። በዚህ ዝርፊያ ላይም ወሳኝ ሮል ይኖረዋል። አሁን የሌቦቹ ቡድን ተደራጅቶ አለቀ። ፈርናንዶ መሪያቸው፣ ሰባስቲያን ኢንጂነሩ፣ ቤቶ ኢንቨስተሩ እና ሌዊስ ጸበኛው ናቸው። እነዚህ አራት ሰዎችም በዘረፋው ዙሪያ ጥናት ማድረግ ጀመሩ። አብረውም ወደ ፍሳሽ ማስወገጃ ዋሻ ወርደው ቦታውን አዩ። ፈርናንዶና ኢንጂነሩ የለኩትን ልኬቶችም አዩ። ቀጥሎ ያለው ስቴፕ ከዚህ በፊት እንዳልነው አኩሬት የሆነ ልኬት ያስፈልጋቸዋል። ይህን ለማግኘት ደግሞ የባንኩን ህንፃ ሌአውት ወይም ብሉፕሪንት ማግኘት አለባቸው። ጸበኛው ሌዊስ እነዚህን ብሉፕሪንቶችን ያመጣላቸዋሉ አላቸው። እነሱም እንዴት ብለው ሲጠይቁት አያሳስባችሁ፣ እሱን ለእኔ ተዉት አላቸው። እንዳለውም ከትንሽ ቀናት በኋላ ብሉፕሪንቶችን አምጥቶ ፊት ለፊታቸው አስቀመጠላቸው። እስከ ዛሬም እንዴት እንዳመጣው አይታወቅም። ለማዘጋጃ ቤቱ ሰራተኛ ጉቦ ሰጥቶ ይሁን ማዘጋጃ ቤት ውስጥ ገብቶ ብሉፕሪንቶችን ሰርቆ ይሁን ማንም አላወቀም። ዋናው ነገር አምጥቶታል ነው። ሌዊስ ብሉፕሪንቶችን ካመጣ በኋላ የት መቆፈር እንዳለባቸው አወቁ። የሚቆፍሩትን ጉድጓድ ርዝመትና አንግል ካልኩሌት አደረጉ። ከዛ ለመቆፈር የሚያስፈልጉትን ሁሉንም ስሌቶች ያቀፈ ዝርዝር ነገሮች ያሉበት ንድፍ ሳሉ። ሲቀጥል የሚያስፈልጋቸውን እቃዎች አመጡ። በናፍጣ የሚሰራ ጀነሬተር፣ ለመቆፈር የሚያገለግሉ እቃዎችንና ትላልቅ ድሪሎችንም አመጡ። በፍሳሽ ማስወገጃው ዋሻ ጎን በኩልም መቆፈር ጀመሩ። ሁሌ ደግሞ አንድ ሰው ከላይ ሆኖ የቁፋሮ ድምፅ ወደ ላይ መውጣት አለመውጣቱን ይከታተላል። ያው የቁፋሮ ስራ በትንሹ የተወሰኑ ወራት መቆየቱ አይቀርም። በዚህ ጊዜም የሚቀጥለውን ችግር መፍታት አለባቸው። እሱም የሙቀት ሴንሰሮቹና አላርም ሲስተሙ ነው። ወደ ካዝናው ልክ እንደገቡ አላርሞቹ ይቀውጡታል ብለናል። መሪያቸው ፈርናንዶ ከአርት ስለመጣ ሙቀታቸውን ከሴንሰሮቹ የሚደብቅ ልብስ ዲዛይን መሳል ጀመረ። ካምፓኞችና ሃይከሮች ከሚጠቀሙት የመተኛ ከረጢት የተሰሩ ልብሶች። ከዛ ናይት ቪዥን ካሜራ ገዝቶ ልብሶቹ ሙቀትን ይሸፍናሉ አይሸፍነው የሚለውን መሞከር ጀመረ። ነገር ግን የዚህ ልብስ አይዲያ በጣም ሪስክ ነበረው። የሙቀት ሴንሰሩ ሴንስ ሊያደርገው ይችላል የሚል ጥርጣሬም አለ። ደግሞም ካዝና ውስጥ ብዙ እንቅስቃሴ ስለሚያደርጉ እንዲሁም ብዙ መሳሪያዎችንና ማሽኖችን ይዘው ስለሚገቡ ሴንሰሩ እነሱንም እንደዛው ሴንስ ሊያደርግ ይችላል። በአጠቃላይ አይዲያው በጭራሽ ሴፍ አልነበረም። ፈርናንዶም በዚህ ጉዳይ ተበሳጭቶ ነበር። ሁሌ ደግሞ ወደ ካዝናው ለመግባት ሴፍ የሚባለውን መንገድ ለማሰብ ይሞክራል። ከዛ ድንገት የሆነ ቀን ላይ የሚገርም አይዲያ መጣለት። በቃ ጸደ የሚባል አይዲያ ነበር። ባለፉት ጊዜያት ሙሉ ሀሳቡ ባንኩ ዝግ በሚሆንበት ጊዜ ቆፍረው ገብቶ መዝረፍ ላይ ነበር። ማንም ሳያያቸው በመሬት ስር ወደ ካዝናው ገብተው ዘርፎ መውጣት ነው። መሳሪያ ይዞ ገብቶ መዝረፍ የሚለውን ሀሳብ ከነጭራሹ ትቶት ነበር። ምክንያቱም ፖሊሶች በፍጥነት መልእክት ደርሷቸው አካባቢውን ሊወሩት ይችላሉ። አሁን የመጣለት አይዲያ ግን እነዚህን ሁለቱም መንገዶች ለምን አልደባልቃቸውም የሚል ነው። መሬት ስር የመቆፈሩን መንገድና በበር በኩል መሳሪያ ይዞ የመግባቱን መንገድ። በአጭሩ ሀሳቡ ባንኩ ክፍት በሚሆንበት ጊዜ መሳሪያ ይዘው ይገቡና መሬት ስር በቆፈሩት ጉድጓድ ይወጣሉ ነው። በዚህ መልኩ የካዝናው ክፍል ውስጥ ያሉት የሙቀት ሴንሰሮች ምናምን ከጥቅም ውጭ ይሆናሉ። ኦልሬዲ በበር ስለገቡ ሌባ መግባቱ የታወቀ ነው። ፖሊሶችም አካባቢውን ከውጭ ይከቡታል፣ ግን መሬት ስር እንደቆፈሩ ስለማያውቁ በዛ በኩል መውጣታቸውን አይጠረጥሩም። ፈርናንዶ ይህ ሀሳብ እንደመጣለት አበደ። ቶሎ ብሎም ኢንተርኔት ላይ ሰርች ማድረግ ጀመረ። ከዚህ በፊት እንደዚህ አይነት ዝርፊያ ተካሂዷል ወይስ አልተካሄደም? ከዛ ኢንተርኔት ላይ ምንም ነገር ሳያገኝ ሲቀር እኔ ይህ ሀሳብ የመጣለት የመጀመሪያው ሰው ነኝ ብሎ አሰበ። ነገር ግን ጀርመን ውስጥ አረቦች ያካሄዱት የባንክ ዝርፊያ ላይ ካሊድ የተባለው ሰው ነበር ለመጀመሪያ ጊዜ ይህን ሀሳብ ተግባር ላይ የዋለው። ስለዚህ ዝርፊያም ወደፊት ልንሰራ እንችላለን። ፍላጎታችሁን ግን ኮሜንት ላይ አሳውቁም። ለማንኛውም ፈርናንዶ በዛ ጊዜ ስለዛ ዝርፊያ ማወቅ አልቻለም ነበርና በራሱ ኮራ። ሄዶ ለቡድኑም ሲነግራቸው ሁሉም ተደመሙ። ሶ አሁን ወደሚያስፈልጓቸው ነገሮች መካከል መሳሪያ መጨመር ይኖርባቸዋል። ኢንቨስተሩ የመሳሪያውን ነገር ለሱ እንዲተውት ነገራቸው። ያው ማፊያ ስለነበረም በዛ ዙሪያም ሰርቶ ስለሚያውቅ ለሱ ቀላል ነው። እዚህ ጋር ግን የሆነ ነገር እንድትይዙልኝ ይፈልጋል። የሚጠቀሙት መሳሪያዎች የሆነ ስፔሻል ነገር አላቸው። እሱም የታሪኩ መጨረሻ አካባቢ ላይ ግልጽ ይሆንላቸዋል። እና እስከ መጨረሻ ድረስ ላይክ እያደረጋችሁ መከታተሉን ቀጥሉ። ይህም ፕላን ለማጠናቀቅ በአጠቃላይ አንድ ዓመት ፈጀባቸው። በዚህ ዓመት ውስጥ ደግሞ ዋሻ የመቆፈር ስራቸውን ጨረሱ። እንዲሁም በዛው ፍሳሽ ማስወገጃ ቱቦ ውስጥ ትንሽዬ ግድብ ሰሩ። የዚህ ዓላማም ዋተር ሌቭሉን ከፍ ለማድረግ ነው። ምክንያቱም እዛ ቱቦ ውስጥ የጎማ ጀልባ መጠቀም ፈልገው ነበር።
የገንዘብ ምርኳቸውን ከባንኩ ይዘው በሚወጡበት ጊዜ ግማሽ ሰውነታቸው ውሃ ውስጥ ሆኖ ገንዘቡን ተሸክመው በእግራቸው መጓዝ እንደማይችሉ ያውቃሉ። እንቅስቃሴያቸው ፍጥነት አይኖረውም። ለዛ ሲባልም ትናንሽ ጀልባዎችን ይጠቀማሉ። እና ያንን ግድብ የሰሩትም ቱቦ ውስጥ ውሃው ከፍ ብሎ ጀልባቸው በሰላም እንዲሄድ ነው። ሲቀጥል የማምለጫ መንገዶችን ማጥናት ጀመሩ። የመጀመሪያው ሐሳብ ፍሳሹ በሚወጣበት ወይም በማስተንፈሻው በኩል ለማምለጥ ነበር። ትንሽ ከቆዩ በኋላ ግን ፖሊሶች የተፈጠረው ነገር ሲገባቸው ወዲያው ወደዚህ ማስተንፈሻ ነው የሚመጡት ብለው አሰቡ። ከዛ ከማስተንፈሻው በተቃራኒ ያለውን መንገድ ማጥናት ጀመሩ። ያስተዋሉት ነገርም ከዛኛው መንገድ ይሄ በጣም እንደሚሻል ነው። ምክንያቱም በመቶዎች የሚቆጠሩ መውጫዎች አሉት። እነዚህ መውጫዎችም የፍሳሽ ማስወገጃው ቀዳዳዎች ናቸው። በቱቦ ርዝመት ልክ በየ10 ሜትሩ እነዚህ ቀዳዳዎች አሉ። እና ይህንን ተቃራኒ መንገድ ካጠኑ በኋላም አንድ የሚወጡበት ቀዳዳ መረጡ። ከባንኩ ወደ 200 ሜትር ራቅ ብሎ የሚገኝ ቀዳዳ ከመረጡ በኋላም የሆነ ቫን አምጥተው እዛች ፍሳሽ ማስወገጃ ክፍተት ላይ ለማቆም ወሰኑ። በመኪናው ወለል ላይም የሆነ ቀዳዳ ይሰራሉ። ይቺ ቀዳዳም ቀጥታ የፍሳሽ ማስወገጃው ክፍተት ላይ ትሆናለች። ማለትም ከዛ ዋሻ በዚች ክፍተት በኩል ይወጡና ማንም ሳያያቸው ቀጥታ መኪና ውስጥ ይገባል። እንደተባለውም ኢንቨስተሩ ትንሽዬ ቫን አምጥቶ የቤቱ ጋራጅ ውስጥ አስቀመጣት። የሌቦች ቡድንም የእሱ ቤት ጋራጅ ውስጥ ተሰብስበው ቫኑን ከታች ቀደው እያስተካከሉት ነበር። በሚሰሩበት ጊዜም ድንገት የቤቶ ወይም የኢንቨስተሩ ባለቤት መጣችባቸው። ሁሉም ደንግጠው ቤቶን እያዩት ምን እናርግ መጣች እኮ አሉት። እሱም አይዟችሁ ችግር የለውም እኔ አምናታለሁ እሷን አታስቡ አላቸው። ይሄ የመጀመሪያና የመጨረሻ ጊዜ ነበር ሌቦቹ የኢንቨስተሩ ባለቤት አሊሺያ ዲቱሊዮ ጋር የሚገናኙት። ይቺ ሴት ላይም ትኩረት አድርጉልኝ፣ ታሪኩ ላይ የሆነ ተጽዕኖ ይኖራታል። ለማንኛውም ሌቦቹ ቫኗን አስተካክለው ከጨረሱ በኋላ ሹፌር መፈለግ ነበረባቸው። እዚህ ጋር ሁለተኛው የማይታወቀው ሰው ተራ ይደርሳል። ያኔ የፈለው ብለን የሰየምነው ግለሰብ ማለት ነው። ይሄ ሰውዬም እንደ ዶክተሩ ማንነቱ አይታወቅም። ቫኑን የመንዳት ስራ በእሱ ላይ ነበር የተጣለው። እነሱ ወደ ባንኩ ገብተው ዘርፈው እስኪመጡ ድረስ እዛው ውስጥ ሆኖ ነው የሚጠብቃቸው። አሁን ኦልሞስት ሁሉም ነገር ዝግጁ ሆነ ከአንድ ነገር ውጪ። ያ የቀረው ነገርም ወደ ባንኩ ካዝና ከገቡ በኋላ ሳጥኖቹን በፍጥነት የሚከፍቱበት ነገር ነው። ካዝና ውስጥ በመቶዎች የሚቆጠሩ ሴፍ ቦክሶች አሉ። እነዛንም አንድ በአንድ በእጃቸው ለመክፈት ቢሞክሩ ብዙ ጊዜ ይፈጅባቸዋል። ኢንጂነሩም እንደ ሃይድሮሊክ ፕሬስ አይነት ትንሽዬ መሳሪያ ሰራ። ስሟንም መድፍ አሏት። የዚች መሳሪያ ስራም ካዝና ውስጥ ያሉትን ሴፍ ቦክሶች ቁልፍ በሰባት ሰከንድ ብቻ መስበር ነው። ለእያንዳንዱ ሳጥን 7 ሰከንድ ማለት ነው። እና ይቺ ወሳኝ መሳሪያ ነው የምትሆነው። በስተመጨረሻም ከዚህ ሁሉ ዝግጅትና ፍጋት በኋላ ሁሉም ነገር ሬዲ ሆነ። አሁን እንደምታዩት ይሄ በጀልባ የሚሄዱበት ፍሳሽ ማስወገጃ ቱቦ ነው። ይሄ ደግሞ የቆፈሩት ጉድጓድ ነው፣ ላይ ወዳለው ባንክ የሚወጡበት። ይሄ አንደርግራውንድ ያለው ሴፍ ቦክሶች ያሉበት ካዝና ክፍል ነው። ወደ 200 ሜትር ራቅ ብሎ ደግሞ ከቱቦ የሚወጡበት ፍሳሽ ማስወገጃ ክፍተት አለ። ከላዩ ደግሞ ስሩን የቀደዱት ቫን መኪና አለ። እሱንም ለማምለጥ ይጠቀሙታል። ሌቦቹ ዝርፊያውን እንደ አውሮፓውያን አቆጣጠር ጃንዋሪ 13 2006 ዓ.ም ላይ ለማከናወን ወሰኑ። በቀጣዩ ክፍልም እንዴት እንደሚገቡ አብረን የምናይ ይሆናል።